የህይወት አንቺ በመሆንሽ አንቺ በመሆንሽ እባክሽ ፍቅሬ ሆይ አልጥፋ ከፊትሽ አልጥፋ ከፊትሽ ቀንም ሆነ ለሊት በተቻለኝ አቅም ስንሽን ካልጠራው ደስ ብሎኝ አያውቅም እኔ እስክሞት ድረስ ከቶ እንዳንለያይ የህይወቴ ህይወት ውዴ ፍቅሬ ሆይ። ይህ የነፃነት ጨዋታ አይደለም፣ ጉንጉን ሚዲያ ነው። እንዴት ነህ ነፃ? ሁሉ ሰላም? የነፃነት ጨዋታ እንዴት ነው? ቆንጆ ነው። በነፃነት የነፃነት ጨዋታ በነፃነት እርሶ የሚሞክሩት እንግዲህ በነፃነት እየተጫወቱ ነው? አዎ ይጫወታሉ። ሲጀምር ትንሽ ፍራት ይላል እንጂ እየሞቀ ሲሄድ አሪፍ ነው የሚሆነው። በደንብ አዎ። ነፃን እንዴት እንጥራው? በየትኛው ሙያ እንጥራው? አሁን በተለይ በማስታወቂያው በደንብ ጎልቶ እናየዋለን። በቴሌቪዥን ፕሮግራም አሁን አዘጋጅቶም እያቀረበ ነው። ከዚህ ቀደም አቅራቢ ብቻ ነበር፣ አሁን ደግሞ አዘጋጅቶ እያቀረበ ነው። በትወና በፊልም እናውቀዋለን። በየትኛው እንጥራህ? እንደው የትኛው ይሻላል? እንግዲህ ቢጠራ ቆንጆ የሚሆነው በትወና። እኔ ትወና ስባል ነው ደስ የሚለኝ፣ ትወና ስለሆነ በሁሉም ቦታ ትወና ነው። መድረክ መምራትም ትወና ነው። አቀራረብ እሱ ራሱ ትወና ነው። ፊልም ደግሞ ሲሆን ሌላ ነው። ማስታወቂያ ደግሞ ሌላ ነው። ስለዚህ ሁሉም ውስጥ ትወና ስላለው ተዋናዩ ይሻለኛል። እኔ ተዋናይ። ማስታወቂያውም ውስጥ ትወናው አለ? ማስታወቂያ ውስጥም ትወናው አለ። ብዙ ሰዎች ነፃን ሲያዩ ይስቃሉ። እኔም አሁን እሱ ነገር ተጋብቶብኛል። ለምንድን ነው? ያው ድህነቴን ስለሚያውቁ ይሆናል። ድህነት ያስቃል እንዴ? ምናልባት እንጃ፣ ለየት ያለ ነገር ካልተጻፈብኝ በስተቀር። አብስ ብዙ እንግዲህ ሰዎች ደጋግሞ ያያሉ፣ የተሰራውን ነገር ደጋግሞ ያያሉ። ብዙ ሰዎች ይሉኛል፣ ይገርመኛል። እንዴት እንደሆነ እኔ እንጃ፣ ግን መቀባት ነው መሰለኝ። ይሄ ስመወደድ በጣም ጥሩ ነው። ሰዎች ሁሉ ያንን ነገር ደጋግሞ ሲያዩ ሲስቁ። ኤፍቢአይ ዋን ከወጣሁ ስንት ዓመት ሆኖታል። ስለ ኤፍቢአይ ዋን የሚያወሩልኝ ሰዎች አሉ። ስለ ኤፍቢአይ ቱ የሚያወሩልኝ ሰዎች አሉ። ስለ ፊልሞች ሁሉ ያወሩልኛል። ጥሩ ነው ማለት ነው። ጥሩ ነገር ሰርተናል። በእርግጥ ብዙ አልሰራንም፣ ግን ጥሩ ተቀባይነት አግኝቷል። ምናልባት አንዳንዶች እንደውም ኮሜዲያን ቢሆን በጣም ያዋጣዋል የሚሉም አሉ። ምክንያቱም አንዳንድ ጊዜ ቀልደው ለመሳቅ ኮርኩረኝ እስኪባሉ ድረስ ሳቅ የሚያጠርበት አጋጣሚም ይኖራል። እና አንተ ግን እንደው በመንገድም እያለፍክ ሌላም ቁም ነገር እያወራክ ሰውን የኮረኮርከው ያህል ይስቃልና እሱን ሞክረው አታውቅም? እንዴት ነው ኮሜዲ በጣም ትልቅ ነገር ነው። ኮሜዲ ማለት ያው እንግዲህ ስታንድ አፕ ኮሜዲ ለመስራት እንትን ይፈልጋል። ትንሽ የሆነ ነገር መራመድ እንትን ማለት አለበት። ዘመን የሚሻገር መሆን አለበት። በአንድ የሆነ ነገር ላይ ተንተርሶ ከተቀለደ የአንድ ቀን ነው የሚሆነው። ስለተሳቀልኝ ብቻ? አዎ። እንዴት እኛ የሀገሪቱ ላይ ትልልቅ ኮሚክ ሰዎች ተፈጥረዋል። እንዲሁ ትራጂክ ነገሮችን በመጻፍ የሚታወቁ ሰዎች ተፈጥረዋል። ኢትዮጵያ የአለቃ ገብረሐና ሀገር ነች። አንድ መጽሐፍ ሙሉ ቀልድ አላቸው። ቀላቸው ደግሞ በጣም ሚስጥር ነው፣ በጣም ረቂቅ ነው። ራሱን ችሎ አንድ ፊልም ወይም ደግሞ የሆነ ቲያትር ሊወጣው የሚችል ነው። የቲያትሩን መጨረሻ ነው የሚናገሩት እሱ፣ ወይም የፊልሙን መጨረሻ ነው። ምን ይሆን ብሎን ከዛ በኋላ ብሎ የሚወጣው ያችን ነው። ጠቅ የሚያደርጉት እና እሳቸው ከመቶ ዓመት በፊት የነበሩት ሰውየው፣ ከመቶ ዓመት በፊት ቀልድ ካለን ዛሬ ብርቅ አይደለም። ያንን መጠበቅ ያስፈልጋል፣ ያንን ቀልድ። እሳቸው ሲቀልዱ የነበረው እንዲያልፍ ተደርገው ነው። በጣም የሚመሳጥሩት አልቅን ያው ነው። ውስጠ ወይራ እንደሚባለው ውስጥ እንትን ነው። እኛ ግን ያው የሚፈጥሩ ነገሮች ይቀለድና በሆነው ነገር ይቀለድና
ይሄኛውም ነገር ሳይከበር ያልፋል ወደፊትም የማይሆን ይሆናል መቼ ነው ይላል ነገም የጠሰው መቼ ይላል መቼ አይባልም ቀልድ ራሱን ይችላል እንትን መቅረብ አለበት እንደዛ አይነት ነገር ነው ከተሰራ በሆነ ነገር ላይ መሰራት አለበት አይቀርም አንድ ቀን ሰራዋል ግን ወደዛ መግባት አይቀርም አዎ ሰራዋል አይቀርም ምክንያቱም ዋን ማን ሾ መጀመሪያ ሰርቻለሁ ዋን ማን ሾ ባላንድ ሰው ተውኔት ከአንድ 13 አራት በፊት ፑሽኪን የሚባል አዳራሽ ቀንዲል ቤተ ተውኔት ውስጥ ሰርቻለሁ የ20 ደቂቃ አንድ ሁለት ሰርቻለሁ እና በጣም ብዙ ሰዎች ደስ ብሏቸው ነበር ደስ ይላል እሱ ራሱ በራሱ በሰራው ራሱ ነው ማለት ነው ለምን አልቀጠልከበትም እንግዲህ ረጅም ጊዜ ነው ከሰራ ስዩም ተፈራ ምን አለኝ ስዩም ተፈራ በጣም ትልቅ ዳይሬክተር ነው እና ቴሌቪዥን እነዚህ መስኮት ድራማ ላይ ወይም እንት ላይ እንደ ኮረስ ወኝ ይሰራ ነበር ቀልጠፍጠፍ ብላለው ቀጫጫ ነገር ነኝ እና ምን ያሁኑ ላይ አርገውና ብዙ ጊዜ ያው ካራክተር ደሞ ወርኮ ስለሆነ እኔ በጣም የዛን ጊዜ በጣም አሪፍ ወርኮ ነው የነበርኩት መስለውና እሱ ላይ ተሳተፋለሁ አጫጭር ነገሮች ላይና በቃ እንትን ይለኛል ቴሌቪዥን እቺ እንትኗ ነበረች ከመድረኩ ጎን ለጎን አጫጭር ስሜቶች ረጃጅም ነገሮችን እንዳትሰሩ ያደርጋል ብሎ ነገረኝ አዎ እነዚህ አጫጭር ነገሮች ቶሎ ሰው ጋር ይደርሳሉ ስለዚህ ትልል ያሰባችሁት ቦታ ይደረሳችሁ ሊመስላችሁ ይችላል ግን ረጅም ራስ ሰፋ ያለ ነገር ለመስራት ሞክሩ ብሎ ወደ ቲያትሩ እንዳዘነብል አደረገኝ ማለት ነው ቲያትሩ ላይ አሃ ብዬ ማለት ነው ናልኩ ይቆረሱ ምናምኑም ቀረ የሚገርምሽ ነገር ማዘጋጃ አዲስ አበባ ቴሌቪዥን ነው የአዲስ አበባ ቴሌቪዥን ያቺ በኢትዮጵያ ቴሌቪዥን ያየር ሰዓት ወስደው በሚቀርብ ጊዜ በጣም ተወዳጅ ነበረች በጣም አጭር ስለሆነች እኮ ነው 30 ደቂቃ ነው የምትቀርበው እዛ ላይ ያለው ተዋናይ አምስት ነው የሚሆነው ከአምስቱ ሁለት የተወሰነ ከዛ በላይ ከሆነ ከሚከፈለው ላይ ለሁለት ለሁለት ነው የሚከፈል ምን ከፈለው ማለት ነው 140 ብር ነበር ለአንድ ሰው አይ ሲሄን ልንከፈል ነው 140 ብር ከዛ 77 ብር እንከፈላለን ማለት ነው እንደዚህ ነው የሰራ ነው ያን እንግዲህ መስኮት በአዲስ አበባ መገናኛ ብዙሃን በኩል ይተላለፈ የነበረ መስኮት ድራማ ተወዳጅ የነበረ እንግዲህ ምጥን ተደርጋ በጣም በትንሹ ምናልባት ብዙ ባለሙያዎችን እናስታውስ እንችላለን ከዛ ውስጥ አንተ አንዱ ነበርክ ምናልባት ጥሩ እድል አገኘሁበት ብለህ የምትለው ጥሩ አጋጣሚ ነው ብለህ የምታስበው አንዱ ይሄ ነው ይሄ አንዱ ነው ከዛ በኋላ ከአለልኝና ጥላሁን ጋር በኢትዮጵያ ቴሌቪዥን ስንቅና ፈለጋ ሚልና እዛ ላይ ብዙ ድርሰቶችን ጻፍኩኝ በቴሌቪዥን መታየት ብዙም አስደስተኝም ነበር ከአስዩም ከነገረኝ በኋላ ከብዙም ቴሌቪዥን ማዘጋጀት ነው የምወደው ማዘጋጀትና መጻፍ ነው የምወደው ከዛ የሬዲዮ በጀመረ በሬዲዮ ድራማዎች ነው ሬዲዮ ድራማዎች ነው መስመሩ እንደዛ ነው አዎ በዱ አንድ አመት ተኩል ሁለት አመት ሄዱ ሸገር ላይ እንደውም ሁለት አመት ምናምን ሄደ ሸገር ሬዲዮ ላይ ኤፍኤም ላይ ኤፍኤም 97 ላይ ሬዲዮ ፋና ላይ እንደገና ደግሞ ኢትዮጵያ ሬዲዮ ላይ ማጣ ጽፌ ያለው ሰርቻለሁ ለገዳዲ ለገዳዲ ያልሰራ እና የሬዲዮ ድራማ እንትን ድምጽ እንዲገራ ያደርጋል የቃላት አደረጋገጥ ያስተምራል ጥሩ ነው ከቲያትሩ እንግዲህ ቲያትር የትም አይሄድም ቲያትር 6 ወር ሲጠና እኛ የሬዲዮ ምናምን ስንት ነገር ሰርተን ነው ቲያትሩም ይወጣው ቲያትር መደጎም አለበት በሆነ ነገር ይደጎማል ከዛ በኋላ ነው እንግዲህ የሬዲዮ ድርሰት መጻፍ ነበር እና የሬዲዮ ድርሰት በመጽፍበት ጊዜ ከዛ እናለልኝ ጋር በገባውኝና በዳይቲን ዝራን ስሰራ የዳይቲን ዝራን ባሎን ቲያትር ስሰራ ከዛ በኋላ የቴሌቪዥን እንድጽፍ ድል ሰጡኝ ከዛ መጻፍ ጀመርኩኝ ምንጽፍባቸው ነገሮች ስሜት ሰጡ ነበር በአገራዊ ጉዳይ ነው የሚሰራው ማህበራዊ ጉዳይ ነው የሚሰራው ባስክድዶ መድፈር በሴት ልጅ ግርዛት እንጥል ማስቧጠጥ ያለ እድሜ ጋብቻ በኤችአይቪ ማግለልና መድሎ የኮንዶም አጠቃቀም እንደዚህ አይነት ነገሮችና በሙስና ዙሪያ
ሰባይ መብት ዙሪያ ብናም ሰርቻለሁ ብዙ ነገር ሰርቻለሁ ማለት ነው። ለብዙ ጊዜ የሚገርመኝ እኛ ይሄንን በመሰራበት ጊዜ እንዴ ፊቸር ፊልም ነው የሚሰሩ ሰዎች እኛ ምንሰራው ነገር ይደብራቸውና እንደ ኋላ ቀር ይቆጥሩ ነበር። ግን እና ለልኝና ጥላውን በሰሩት ድራማ ብዙ ሰዎች ከኤችአይቪ መግለልና መድሎ ቀርቷል። በሽህመም ነው እንጂ ሞት እንዳልሆነ ብዙ ሰው ገብቶታል መኖርም። ከዛ በኋላ ሲቆም እነሱም ሲያቆሙ ነገርየው እንትን ያለ መጣ። አሁን ምን ተብሎ ኤችአይቪ ሊነገር ይችላል? ምክንያቱም አሁን ያለው ትልቁ ኤችአይቪ የሚነገረው ነገር አይገባውም። በይመቀጠል አለበት ምንም ነገር መቀጠል አለበት። አሁን ትልቅ ጋፕ ተፈጠረ። ምን ጊዜ የሆነች ቦታ ላይ ጻብ ሲኖር ነው የኢትዮጵያ ሙዚቃ ኢትዮጵያ ማለት ሙዚቃ የሚለቀቀው በኢትዮጵያ ውስጥ የሆነ ነገር ሲፈጠር ሁሌ ኢትዮጵያ ውስጥ እንደምንኖር መታወስ አለበት። በቀን አንዴ ወይ ሁለት ጊዜ ወይ ሶስቴ ወይም ደግሞ 10 ጊዜ ስለ ኢትዮጵያ ቢዘፈን ምን ችግር አለው? ይጣፋና ሁሉም ሸብር በሌላ ነገር ይልና ከዛ የሆነ ቦታ እንዲሆነ ሲባል እኔማ ሀገር አለኝ ምናምን በቃ ኢትዮጵያ ምናምን ይላል። አገሬናት እንኳን ምናምን ይላል። እና ይሄ መሆን የለበትም ምንም ነገር ሲጀመረም ሲጀመረስም መዝሙሩ መዝሙር ቢደረግ ምንም ነገር ኢንተርቴ ስፖርትም ቢሆን ምንም ቢሆን ሲጀመር ያ ኢትዮጵያ ውስጥ ነው የሚካሄደው። ስፖርት ለምርት ለወዳጅነት ለጤንነት የሚባለው ነገር ነው እኛ ምናቀው። ስለዚህ እንደሱ አይነት ነገር ቢሆን እላለሁ ሁሉ ጊዜ ችግር የሆነ ነገር ሲፈጠር ወሬው ኢትዮጵያ በኢትዮጵያ ሬዲዮ ነው ሁሉ ኢትዮጵያ ኢትዮጵያ ይላል። ከዛ ነገ የሆነ ነገር ሲሆን ደግሞ ሌላ ነገር ይባላል። ይሄ ወረተኝነት ነው መጥፎ ነው። ምናልባት እንግዲህ ይሄንን ካነሳህ እንግዲህ ራስን ችሎ መቆም የራስን ስሜት ማዳመጥ የራስን መንገድ ማበጀት ላይ ራስን ችለ መንገድህን የት ነው መደርሰው የሚለውን ወረተኝነቱ ከሌላ ሰው ጋር በሌላ አለመዋጥን ራስን ማወቅ ላይ አዎ ምንድነው የሚባል አለ በብዙ ናቸው ብለ ከኃጢአተኞች ጋር አትቆጠር ይላል መጽሐፍ ቅዱስና። ብዙ ስለሆነ ሰዎች ሐሳብ ትክክል ነው ማለት አይደለም። ጥቂት ስለሆነ ደግሞ የማይረባ ነው ማለት አይደለም። ባለፈው የነገርኩሽን ልጅነት ነው ልጅ ስትሆኚ ውስጥ ሜዳ የምትሄጂው አንደኛ ሰፈር ከዋልሽ ልትላኪ ነው ቀጣል ልቀሚ ልትባይ ነው እንጨት አምጪ ልትባይ ነው ውሃ ቅጂ ልትባይ ነው። ስለዚህ ከዛ አካባቢ መጥፋት አለብሽ በሆነ ሰበብ። ከዛ ያንቺን ሰበብ ለማግኘት ደግሞ አስቀድመሽ ከሁለት ቀን በፊት ስለዛ ስፖርት ማሪ ነገር ፖለቲካ መልቀቅ አለብሽ ለቤት ለማዘር እንትን ሜዳ ኮ ማለት አለብሽ። ከዛ የሆነስ ነገር አስደስተሻት 10 ሳንቲም ሰጥሽ አስቀምጪልኝ ማለት አለብሽ። ለምን እንደሆነ ነገ ኮስ ላይ ሲሄድ በረዶ መጥበታለሁ ነገ እንደምትሄጂ ተናገርሽ ማለት ነው። እንደዚህ አስቀምጠሽ ነው ከዛው ኳስ ሊየ ነው ማይስተ ያለሽ እንዴ ትልቅ ጥበብ እኮ ነው። በዛን ያህል ደረጃ አረጋ ፍቃድ ለመጠየቅ አስቀድመሽ መንዛት አለብሽ ፖለቲካውን ቢዝነስ ማለት ነው። አዎ ማይ ፖለቲካ ያስቀድሞ እንዲ ነው የሚባል ነገር ቃል የሆነ በሆኑ ሰዎች እንትን ይባላል ደሞ እንዲ ነው ሲባል እንዲ ነው ይላል። ከዛ ቶርቶ ስለሆነ ይቀላል ነገር ምንም አይመጣም። ከዛ ይፈቀዳልሻል ትሄጃለሽ አንድ ስሙኒ ምናምን ይኖርሻል። ስሙኒ ካለሽ ደሞ በረዶ አንድ በረዶ ትመጫለሽ ባለ እንጨቱና ባለ ላስቲኩን ትመጫለሽ። ከዛ ቆሎለት ቤት ይቻለሽ ከዛ በኋላ አናናስ ተቆርጦ ሽንኮራለት ቤት ይቻለሽ በስሙኒ በ35 ሳንቲም ዴ 15 10 ምናምን አመት አዎ እንዴ ያው 30 አመት አልፎኛል እኮ እንዴ እንደዛ ሆነ እኮ እንደዛ ሆነ ና እንደዛ ታድርጊያለሽ እሷን አይተሽ ነው እንግዲህ። ከዛ በኋላ እዛ ሜዳ ላይ ተገኝተሻል ብዙ ሰዎች አሉ። አሁን እዛ ቦታ የመጣሽው በጥበብ ነው። ስለዚህ ዋንጫ ከበላው ሰው ጋር እየጨፈርሽ ትሄጃለሽ በስሜት በቃ እየጨፈርሽ ትሄጃለሽ። እኔ እጃለሁ ብዙ ጊዜ ከዛ ሌላ ሰፈር ነው እነሱ ወደ የቤታቸው ይገባሉ ተመራርቀው የኛ ሰፈር አይደለም ዋንጫ ይበሉት። ከዛ ጫው እዚህ ጋር እንዲላ በላብ ይሆናና እንደምናው ምናልባት ከዛ እንትን ያልሽ ኪስ ውስጥ አንጓ ወይ ወንሽ ያለው ክፉ ጊዜ ያልሻት ሸንኮራ አለች ሰፈር ልታስቀኛት ያልሻት ማለት ነው እሷን ትይዥና እያረግሽ ሰፈር ትይዣለሽ ማለት ነው። እና ሰዎች እንደዚህ ያደርጋሉ ይሳባሉ በሆኑ በወሬዎች ይሳባሉ። አሁን ማንም ሰው ፌስቡክ እና ኢንስታግራም ቢኖረው ደስ ይለዋል።
በጣም ጓደኛ ቢኖርን በአመት ውስጥ አንድ ሰው ሊያስተውስ የሚችለው 150 ሰው ነው። ከ150 ሰው በላይ በአመት ውስጥ ማስተውስ አይቻልም። ማግኘትም አትችይ ማውራትም አትችይ። ምክንያቱም ወሩ አመቱ 365 ቀን ነው። በ365 ቀን በአንድ ቀን ከምትያይ ብታገኝ 300 ሰው ነው። በየቀኑ ሰው አታገኝም የራስሽም ኑሮ ስላለ ማለት ነው። 150 ሰዎችን እንግዲህ ሁለቱን አንድ ላይ አምስቱን አንድ ላይ ሶስቱን አንድ ላይ በማግኘት ነው የሚሆነው ይሄ ነገር ማለት ነው። ብዙዎች ፌስቡክ ይኖራቸዋል፣ ኢንስታግራም ይኖራቸዋል፣ ቴሌግራም ይኖራቸዋል፣ ዋትስአፕ ይኖራቸዋል፣ ሁሉንም ነገር ይኖራቸዋል። ትዊተር ነው አሁን እንዴት መግባት እንዳለበት ሰው አንዳንድ ሰው ማያውቀው ማለት ነው። ለምን እንደሚከፍቱት ወይም ደግሞ ለምን እንደሚጠቀሙበት አለማወቅ አለ። የሌለው ሰው አለ የለኝም ሲል አሁን ሰው ይገርመዋል። ፌስቡክ የለኝም ሲለው ላይኖረው እኮ ይችላል፣ መኖርም የለበትም። እኛ ፌስቡክ የሚኖረን ኢንስታግራም የሚኖረን ለቀጥሮ ልንሰራ ያሰብነው ነገር እና በሰራነው ነገር ላይ ኮሜንት ለመሰብሰብ ነው። ደግሞ እውነተኛ አሁን እኔ እንደውም 4000 ምናምን ጓደኛ ነኝ ያለኝ የኔ በኔ ስም የሚከፈቱ አሉ ብዙ እንትን ያለ ፌስቡክ አለ እንትን አለ ኢንስታግራም ግን 199000 ፎሎወር እንዳለ ተመልክቻለሁ። አዎ የኔ ነው እሱ እሱ ኢንስታግራም ላይ አይቻልማ በሌላ ሰው እንትን ማለት በሌላ ሰው ማድረግ አይች በአድናቂ ግሩፕ ፈጥረሽ ልታደርጊ ትችያለሽ ምናምን እንጂ ምክንያቱም ሰው እየበዛ ሲመጣ ለገበያ ልትታቀርቢው ትክክለኛው ሰው የት አለ ይላል። እና አሁንም እነዚህ የላይክ ፔጅ ምናምኖች አሉ። ነፃነት ወርቅነህ ኢትዮጵያ እንጂ ሚከሪ ምናምን ይባላል ምናምን እሱ ወደ 88000 ምናምን 140 ምናምን ሺህ ያላቸው አሉ በኔ ማለት ነው። እኔ በፌስቡክ 4000 ሰው 4000 ጓደኛ አለኝ። እነዚህ አሁን እንግዲህ አብሬያቸው ብማር እንኳን 12 ዓመት ስንት ነው በየክፍል እንኳን 50 ተማሪ ይሆን እንግዲህ በአገኝ 1000 እንኳን አይሞላም አይደል? አጠቃላይ እንኳን ማለት በፈልግ ያው ፌስቡክ ማለት አብሮች ተማረውን ጓደኞች መፈለጊያ ነው። ከዛ የት እንዳሉ ምናምን አፍሪካ ደግሞ አብዛኛው ስደተኛ ስለሆነ እዚህ ነኝ ብሎ ሊመጣ ይችላል። እዚህ ነው ያለሁት እዚህ ነው ተበታትነናል። ለዛ ያስፈልገናል እንዶ ልንጠቀምበት ይገባ ነበር። ከሌን እንደሆነ ከሌን ንርዳ ከሌን እንጠደግፍ ከሌንና ደስታው ነው ከሌን እንኳን ምናምን ብሎ ሊባል ይችላል። እና ብዙ ሰዎች ያንን ነገር ይከፍቱታል። ያንን ማድረግ ሰው የመሆን መለኪያ ይመስላቸዋል። ያንንም ሳይደርጉ ሰውነትን ምንም የሚነካው ነገር የለም። ሰው ሲፈጠር ኦሬዲ ሰው እኔ ነፃነት ወርቅነህ እባላለሁ ስለ እኔ ነፃነት ወርቅነህ ነኝ። እዚህ ቦታ ላይ ቆም ያንን ነገር ስሰራ እኔ ነፃነት ወርቅነህ ስለሆንኩ ነው። ሌላ ሰው ሲመጣ ደግሞ ሌላ ሰው እንደዛ ነኝ ብሎ ሊፈራ ይችላል። ግን እዚህ ጋር ያላፊነት እኔ ነፃነት ወርቅነህ ነኝ ስል እኔን ጠርቻለሁ ወርቅነህን ጠርቻለሁ። ብዙ ጊዜ ፌስቡክ ወይም ደሞ ሌሎች ላይ የሚጠቀሙት ስም እንትና ልጅ እነዚህ ጤነኛ ልጅ አይደለም። ብዙ እንትኖች አሉ በመጻረ ቃል የሚጻፉ ነገር ተንኮል አላቸው። በትክክል ነፃነት ወርቅነህ ብዬ ስጽፍ እኔ ፌስቡክ ላይ እንደውም ኢንስታግራም ላይ ነፃነት ወርቅነህ እምሩ ነው የሚለው ወርቅነህ እምሩ። እሱ ምናልባትም እኮ የጠፋ አጎት ይኖረኛል እኮ የምሩ የልጅ እኮ አዎ የሳቸው ልጅ ሊኖር ይችላል እኮ እንዴ ማን ነው ይሄ ነፃነት የኛ ቤት ይመስላል ብሎ ሊመጣ ይችላል። የሆነ ጊዜ ለሱ እሱንም ትፈልጊያለሽ። እንደገና ደግሞ ትምቀው ስንማር ነፃነት ወርቅነህ የሚለውን ያያዘ አለ። ያው ትምህርት ቤት ተረደው ነፃነት ወርቅነህ ምሩ ሲባል የሚያቃል እሱ የሚፈልገኝ ይሆናል። እነዚህን እፈልጋለሁ እና አንዳንዶች እንትኑ ላይ ሲጠቀሙ ሌሎች ነገሮችን የሚጠቀሙት ቅጽል ስም ይጠቀማሉ። ነገር ይሁን የሚጠቀሙበት ለጤነኝነት አይደለም። ያ ይጎዳል፣ ይቀመጣል። ስሜታዊነት ነው ምናምን። አሁን እኛ ፌስቡክ ላይ ወይ ኢንስታግራም ላይ የሆነ ነገር እንድንል ወይ የሆነ ነገር ይፈልጋል ሰው። እኛ አርቲስቶች ነን። እኔ አርቲስት ነኝ። ሁሌ ማለት ሊኖርብኝ ነው ማለት ነው። ሁሌ ማለት ያለበት ማን ነው? መንግስት ነው። ሁሌ ማለት ያለበት ሁሌ የሆነ ነገር ማለት ያለበት የሚመለከተው አካል አለ። ሁሉን ነገር የሚመለከተው አካል ማለት ነው። እኛ አንቱንም ላይኖረን ይችላል። አሁን ብዙ አርቲስቶች አሉ። ሳያሳስባቸው እኛ ስናገኘ እናወራለን በራሳችን ማለት ነው። ማለት ላንችል እንችላለን። ያንን ነገር ወጥቶ እንዲህ ነው ለማለት እንቸገር ይሆናል። ይህን ሰዎች መረዳት አለባቸው። ምክንያቱም የኢትዮጵያ አርቲስቶች እንደሌላውም ሰው አንድ እንጀራ በልተው ነው የሚያድሩት። እንደሌሎች አገሮች አርቲስቶች አቅም አይላቸው የሆነ ቦታ ሄዶ አዎ ይሄን ጉዳይ አይቻለሁ ለማለት አንችልም።
እንደውም ታላቁ ተሰሚነትና ተውቅና ጋር በተያያዘ ብዙ ሰዎች ብዙ ነገር ይጣጣቃሉ። ምክንያቱም የተለያዩ ድርጅቶች አምባሳደር አድርገው ለሚያስቡት እንዲሆንላቸው ለሚፈልጉት ነገር እንዲያስዋውቁላቸው በአምባሳደር ስም ስራቸውን እንዲሰሩላቸው ከመመረጡ የሙያ ዘርፎች መካከል በመጀመሪያ ደረጃ የኪነጥበብ ባለሙያዎች ናቸው። ለምንድነው በማህበረሰቡ ዘንድ ከፍተኛ ተቀባይነት ስላላቸው ነው። አሁንም ባነሳው በተለይ በአገራችን ወቅታዊ ሁኔታ በተለያዩ መንገዶች ይጣበቃል ሰው ከናንተ ስሜታችሁን መጋራት ይፈልጋል። ምን ይያለ ነው? ምን ተሰማው? የሚለውንም ይፈልጋል ይጣበቃልና ካላችሁ ተቀባይነት ተሰሚነት አንጻር አሁን ጥሩ ነው። አሁን የደም የእንትን በአምባሳደር ነኝ። የደም ባንክ አምባሳደር ነኝ። እና እኛ አርቲስቶች ነን ብዙ በሙዚቃ በሰልን በምንም እንደ ብዙ ጊዜ የሚጠቅም እንትን ነው። ሙዚቀኛውና ተዋናዩ ነው እና በቴሌቪዥን ላይ ያለው ነው። ነዛ ሳሊዎቹና ሌሎች አቀናባሪዎቹ እንደውም አይጠቀማቸውም ለእንደዛ አይነት ነገር ማለት ነው። ያ እንትኖቹ ራሳቸው እነዚህ አምባሳደርነት ወይም ደግሞ ሲመጡ ስለ አርቱ እኛ ፊት ለፊት ስለ ተጋፈጥን ነው እንጂ ሌሎች ባለሙያዎችም አሉ። ገበያ ያለው ፊት ይላል። አው ግን መከበር የሚኖርበት አንድ ነገር በምን ያህል ሰው እንደሚሰራ ቢታወቅ ነው። ፊልም ላይ ከሚታዩ ተዋናዮች የበለጠ በጣም ብዙ ሰዎች አሉ። ክሬን የሚገፉ ሰዎች አሉ። ዶል የሚሸከሙ ሰዎች አሉ። እንትን የሚሸከሙ ሰዎች አሉ። እኛ ፊልም ላይ እንደምስንቅ ማለት ነው። ፍለፍ ስለምን ተቀላል ይመስላል። ቀላል ስለመሰለ ማንንም ሰው በመንገድ ላይ ስንሄድ አሪፍ እንትን የሚሰጠን ሰው አለ። ሁሉም ሰው ይወደኛል ማለት አይቻልም። እኔ አሁን ባለፈው ዩኒቨርሲቲ በጣም ነው የምጣላ ብላኛለች። በእውነት ምን አልካት? መብትሽ ነው አልኳት። አጋጥሞ አያውቅም አይደል? ብዙ ጊዜ የእውነት ሴትዮዋ ነች አለችው። የውሸት የሚሉ ሰዎች አሉ። ምንጊዜም ሶስት ሰዎች ወይም አራት ሰዎች ማለት አንደኛው መጥፎ አስተሳሰብ ሊኖረው ይችላል እና የሆነ ነገር ይላሉ። ያጋጥማል እንደዛ አይነት ነገር። እኛ ስንሰራ መንገድ ላይ ሰዎች ጨብጡኛል ወይም ደግሞ ፎቶ እንነሳለን ይሉኛል ምናምን ብለን አይደለም እንትን ምንለው፣ ስራው ላይ ነው የምናዘነብለው። እንደውም በጣም በቴሌቪዥን መታየትና በጣም ታዋቂ እየተኮነ ሲመጣ ጊዜ አይኖርሽም። ወክ ማድረግ አትችይም። እኔ ያው ወክ ማድረግ አልችልም። ብዙ መንገድ ወክ ማድረግ አልችልም። ወክ ባደርግ ቢያንስ 20 ሰው ያገኘኛል። 20 ፎቶ ሊነሳ ይፈልጋል። 20 እያንዳንዱ አንዳንድ ደቂቃ ቢወስድብኝ 20 ደቂቃ ማለት ነው። ከኑሮዬ ላይ 20 ደቂቃ ይወሰድብኛል ማለት ነው። በደንብ በሄድኩ ቁጥር ደግሞ እንደዛ ይሆናል። ይሄንን ማንንም ሰው አይረዳም። ሁሉም አርቲስቶች እንደዛ ነው። ጸያፍ ቃል የሚሳደቡ ሰዎች አሉ። ባለፈው ግሩብ ኤርሚያስ በትራፊክ ላይት ላይ መከተሉም ከመነጽሩ መስሎበታል። እንደዚህ አይኔም ለቢያጠፋውስ ና የህዝብ ሰዎች ናችሁ እናንተ እንባላለን። ክብር ግን አይሰጥንም። ፍቅሩን አብሮ መግለጹ ፎቶ መነሳቱ ምኑ ክብር መስጠት አይደለም መሆን አለበት መሰለሽ። አንዴ ለመነ ታደሰ ለመነ ምን አለ፣ እኛ አርቲስቶች በመንገድ ላይ ስንሄድ የራሳችን እሳቤ ያለን አለ። ራሳችን እናስባለን፣ የራሳችን እሳቤ እናስባለን። ይመጣል ለመነ ምን ይላል አለ ሰው መጥቶ ዴ እኔ የራሴን ኑሮ መኖር አለብኝ አለ። አይነት አለው ልክ አለው አለ። ማየት አለበት አንድ ሰው የሆነ የሰፈር ሰው ሲያው ሰላም ሊለው ሲው ፊቱ ተ ዛሬ ሙሉ ጥሩ አይደለም ይላል። እኛም እንደሆነ ሰው ነን እኮ እንደ አንድ ሰው እንደ እንትን ምንም ሌላ እንትን የለንም። ናሳ ምናምን ሲባል እኔ ሳሉ አካባቢውም ይረበሻል። ደግሞ በእኔ ምክንያት ሌሎች ሰዎች እንዲደብራቸው አልፈልግም። ለዚህ ነው የምንኖረው አንድ ከተማ ውስጥ ነው። ጠባብ ከተማ ውስጥ ነው የምንኖረው። ጠባብ ቦታ ስለሆነች የአንዳንድ ሰዎች አክብሮት በጣም ይገርማል። እጅግ በጣም የሚያከብሩ ሰዎች አሉ። ፈቃደኝነትሽን ጠይቀው ከተመቸ ጨርስና አንዳንድ ሰው ልክ እንዲህ ምግብ ልትበይ ስትይ እንዲህ ብሎ ይዞ ፎቶ ይላል። እና ይሄንን እንችላለን ማለት ነው። ይሄን እንችላለን። ለራሳችን መጀመሪያ አምባሳደር ያስፈልጋል። የሆነ ጥበቃ ያስፈልገናል። በአይምሮዋችን ማለት ነው። ሰላማችን መጠበቅ አለበት አይደል? ዝም ብሎ ሁሉም ሰዎች
እንደሚኖሩት መኖር አለብን ሌሎች ሰዎችም እንደሚኖሩት ቢያንስ መኖር አለብን እና የሱሱ ነገር እንት ይላል አምባሳደር መጠበቅ መናገር አርቲስቶች መናገር አለባቸው አርቲስቶች ፖለቲካ እንዲናገሩ ይፈልጋል አርቲስቶች ፖለቲከኞች ናቸው አርት ለፖለቲካ መጠቀም ይገባል አይፈቀድም አይቻልም አርት ለፖለቲካ መጠቀም አይቻልም አርት የቀደመ ነው በጣም ድሮ የተጀመረና የቀደመ ነው አሁን ያለው የፖለቲካ ደግሞ አሁን ድንገት የመጣ ነው አርብ የመጣ ነው እሁድ ምን አገባው አሁን አርብ ከተፈጠረ እሁድ አልፏል እኮ አይሽ አርቱ እዛ ነው ያለው አልፏል እዚህ መመለስ አይችልም የጠራ ነገር ያስፈልጋል ማን ለመናገርም ምንድነው ችግሩ መታወቅ አለበት ችግሩን ማወቅ የመፍቴ ግማሽ ነው ይባላል እኮ ምንድነው ችግሩ ለመናገር ስለ ጉዳዩ አዎ እና እኛስ ፊልም ስንሰራ ቲያትር ስንሰራ ስቴጅ ስንመራ በዛው ብዙ ነገሮችን እናገራለን መምሰል የለበትም ፖለቲካ አንቀጽ 37 አንቀጽ ያለን ማውራት የለብንም ህገ መንግስቱ እንደዚህ አንልም ብዙ ነገሮችን እናገራለን የሚገባው ሰው ይገባዋል የሚገባው ሰው ይገባዋል እኛን ለመከተል ወይም ደግሞ የኛን ፊልምና ቲያትር ለማድነቅ መጀመር ያስፈልጋል ማንበብ ያስፈልጋል መረዳት ያስፈልጋል እኮ ዝም ብሎ በቃ ፊልም በማየት ብቻ አይደለም በማንበብ ደግሞ የሆነ ያየነው ነገር ድጋሚ ማየት አለብን እኮ በጣም የአንድ ፊልም ልንገርሽ ሬ የሚለው ፊልም ሬ ቻርልስ የሰራው ፊልም ነው ሬ ቻርልስ እንግዲህ ጥቁር የአሜሪካ ትልቅ ሙዚቀኛ ነው ፒያኖ ይጫወታል በልጅነቱ አይኑ ጠፍቷል በልጅነቱ አይኑ ሲጠፋ የመስማት ነገሩ በጣም ያደገ መጣ እና ከገርል ፍሬንዱ ጋር ቁጭ ብሏል ትልቁ ሆኖ ማለት ነው እና በመስኮት በኩል ወፍ አበባ እየቀሰመሽ ነው ይላታል እንዴት ዞርና አይ የለም ማለት እስቲ በደንብ ይያላት አሷ አይምኩ መስኮቱ ዛጋ መሆኑን አውቆ ወፏ ዛጋ አበባ እየቀሰመሽ መሆኑን አውቆ ሶራ በደንብ ስታይ በርግጥም አለች ወፏ እኛ እንዲህ ብለን ምን ነው ነገር አላየሽ በደም አናየው ዝም ብሎ ያገባል ይመስላል እና በደም ስታይ ለካ ወፏ በጣም ከመርግ እንትን ከማርት የተነሳ ያንደ ነገር በጣም ሲገበገብ ይፈጥናል እሱ አየች የሱ የጆሮ ብቃት ምን ያክል እንደሆነ ነው የሚያሳየው አሁንም ፊልም የሆነ ነገርም የሚያዩ ሰዎች በማንበብ ሌላ ነገር ደግሞ በማንበብ ሌላ ነገር በማየት እይታሽ ማዳበር ያስፈልጋል በማንበብ ደግሞ የምታዩና የምትሰሚውን ነገር ማዳበር ያስፈልጋል እሱን ነገር ማድረግ አለባቸው አርቲስቱ ሳይናገር የቀረበት ጊዜ የለም ሳይናገር የቀረበት ጊዜ የለም ለመፈረጅም ለመሰደብም ምንም ለማለት አርቲስት ቅርብ ነው ግን መስራቱ ይሻላል ጎራ ተከፋፍሏል ምናልባትም ከዚህ ቀደም የተለያዩ መንግስት በሚያዘጋጃቸው መድረኮች ላይ የሚገኙ የኪነት ባለሙያዎች እንደውም ወይኗል በሚል ከኢትዮጵያች ሁሉ ውግዘት ደግሞቸው የተመለሱ እንዳሉ እናስታውሳለን እና የዚህም ፍራቻ አለ ያው መቼም አርቲስቶች እነሱም እንደሌላው ልትዳር አላቸው ልጆች አሏቸው ኑሮ ይመሰርታሉ ከልጆቻቸው ዙሪያ ቤተሰብ አላቸው የሚደሉት ቤተሰብ ይኖራቸዋል ሌሎችም ማለት ነው አርቲስቶች አብቻን ሀብታሞች አይደሉም እኔ ነገ ካልሰራው ራባለሁ ሀብታም አይደሉም 1 ሚሊዮን ብር ተከፈለ ወይ ቢሲ ሲኖርበት ያልቃል ሁሌ አይገኝም ና መስራት አለበት አርቲስቱ በየጊዜው መስራት አለበት በጣም የሚንገጫገጭ ነው የኛ ሀገር ስራ አንዴ ከፍ አንዴ ዝቅ አንዴ ከፍ አንዴ ዝቅ ነው ይሄን ሁሉ የሚሸከመው አርቲስቱ ነው በአርቲስት ብዙ መንገጫገጮች ይኖራሉ ወጪው ይከተላል እንጂ ያ አርቲስት የሚሰራው አርት ብቻ ከሆነ አስቸጋሪ ነው ሌሎች ሰራተኞች ግን ምንም ቢገጫገጭ የወር ደመወዝተኞች ናቸው ወይም በወር ገቢ ያላቸው መንገር ቢዘጋም ቢከፈትም ያ ሰው ከተዘጋ ቤቱ ይቀራል ደመወዝ ይከፈለዋል ከተከፈተ ሄዶ ይሰራል አርቲስት ከተዘጋም ያጣል ሰው ከተከፈተም መጀመሪያ እንትን ያለውን በልቶታል ያዘጋጅበት የነበረው እንዲ ነው የአርቱ ነገር ግጭ ይላል አሁን ብዙ ሰዎች በሆነ አመለካከት እንዲተደርገው የሆነ ነገር ሆነዋል ያ ፍርሃት አለባቸው ሌሎች ሰዎች ያ ፍርሃት አለባቸው
መጀመር አንድ ሰው የሆነ ነገር ማሰብ አለበት። ኢየሱስ ያንን እንዲያድርጎ አናዶኛል ወይም እንዲያድርጎ በዚህ በልጦኛል እኔ በመንድ ነው መበልጠው የሚለው ነው የሚሻለው። ከሐሳቡን መሞገት ይሻላል። ሰውየውን ከና ቤተሰቡን ከመጉዳት ሐሳቡን መሞገት። ያ ሰውዬ የሄደበት ሐሳብ ወደዛ የሄደበት ሐሳብ ምንድነው? ለምን አደረገው ያንን ነገር? እና መስማት ያስፈልጋል አይደል? ሰው እንትን ምን እኔ ጫፊዞ መሄድ በስሜት መከተል ዘመቻ የስም ማጥፋት ብዙ ነገሮች እንደዛ አይነት ነገሮች አሉ። አሁን ከ አንተ አሜሪካ ተቀለለ ሄድከ አልተዋለም እንዴ? አይ ማን ነው ያለው? አንዴ አንተ ብልሃል እኔ ብያለሁ። እየት ነው ያልኩት እንዴ? በሁድ አላልከም እኔ? አዎ ደም የሰሙ ሰዎች ነገር አንተ ሰምተሃል እኔ ስል? አይ የሰሙ ሰዎች ነገር ነፃነት ተቀለለ አሜሪካ ገባ የሚል አለ እንደዛ መሰለኝ። እርግጠኛ አይ እንደው ለማለት ፈልገ ነው አለኝ። ጭራሽ ነኝ እንደው ለማስተባበል ፈልገ ነው። እኔ ሲጀምር መጀመሪያ ምኖረው አሜሪካ ነው፣ ለስራ ነው እዚህ መጣው። ቤተሰቦች ያሉት እዛ ነው። ወደ ከዛ ወደዚህ ጠቅልዬ ብገባ ነው እንጂ ቤተሰቢን እጄ የሚባለው ወደዛ ጠቅልሎ ሄደ አይባልም። እዛ ነው ኦልሬዲ የምኖረው አልኩት። አይ ምናምን አለ። አላመነኝም። እኔ ራሴ እያወራሁ ማለት እንዴ እኔ እኮ ነኝ ማወራ። ወሬ የሚናፈሱ ሰዎች አሉ፣ ይናፈሳል ወሬ። ይሆኗል እንደዚህ አይነት ነገር ሆኗል። እና ምን ችግር እንደሆነ አላቅም። ይሄ እኔ በህይወቴ እንዲህ በዚህ ከተፈጠርኩ እንዲህ አይነት ጊዜ ደርሶ ገጥሞኝ አያውቅም ማለት ነው። እንዲህ ነገሮች ቅልል ሲሉ፣ ነገሮች ውክብ ሲሉ፣ ነገሮች እርግብ ሲሉ እና ሲጠፋ አየሁ። እና በጣም እንትን አለኝ። አልቸገርም ነበር አሜሪካ ሄጄ ወደ ስመጣ፣ እዚህ ሄጄ ወደ አሜሪካ ስሄድ አልቸገርም። እዚህ ከጓደኞቼ ጋር እንደመጣሁ እኩል ነው እንትን የምለው። ትንሽ እንቅልፍ ያስቸግረኛል ምናምን እንጂ አልቸገርም። አሁን ትንሽ የተምታታብኝ መጣ ትልጥ። ዋናው ነገር ለማለት የፈለግነው አርቲስቶች የሆነ ወገን ያጠቃኛል፣ የሆነ ስሜን ያጠፋል ብለው ይሰጋሉ። ስለም አሁን እከሌ ሞተ እከሌ ሞተ እከሌ አልሞትኩም አለው እየተባለ ይወራል አይደል? ይሄ አንድ ጊዜ የተፈጠረ ነገር ነው። ሚዲያዎችም ያንን ነገር ማቅረብ የለባቸውም ሲጀምር። ከማጣራትስ ለምሳሌ አልሞት የተባለው ስህተት ነው ብሎ ይሄንን ለማይመለከት በስሚ ጆሮ ለደረሰ ሰው ለቤተሰቡ በጣም ያሳምማል። ግን ያ ሰው አልሞትኩም ብሎ መናገር የለበትም። ውሸት ነው ይሄ ወሬ፣ ውሸት ነው። አንድ የሚታመን ሚዲያ ከሆነ ሰውየው ጋር መደወል ከሰውየው ጋር ከተደወለከው በጣም መጥፎ። እኔ አሁን በፌስቡክ ላይ እንደዚህ ብለው ለጥፎ ነበር። አዎ ይሁን አልቅሽ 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 አሉኝ። ሌላም ሰው ደገመልኝ። አሁን ይሄ ሚስቴ አይታ ቢሆን ውጪ ምትኖረው ሌላ ቤተሰብ ዘመዶች አይተው ቢሆን ቤተሰቦች አይተው ቢሆንስ? እና ለዚህኛው ማህበረሰብ ነው የምንሰራው ማለት ነው። እንደውም ይህንን ካነሳህ ነፂ፣ በተለይ የኪነ ጥበብ ባለሙያዎች የህዝብ ናቸው ቢባልም ለምሳሌ ያህል ድንገት ህልፈት ሲገጥም ሚዲያዎች ተቀባብለው ቀድመው ነው ይሄ መሆን የለበትም ብለው በጣም የሚሞግቱ ሰዎች አሉ። እንደ ምሳሌ የታምራት ደስታ ባለፈበት ሰዓት እንግዲህ ድንገተኛ ሞት ነው የሞተውና ቤተሰብ ባላወቀበት ሰዓት መረጃ ተሽቀዳድሞ የማቅረቡ ነገር ስላለ ቤተሰብ ሳይሰማ በሬዲዮ ተነገረ። ማህበራዊ ሚዲያውን ቶ እሱን መቆጣጠር አይቻለም። እና በጣም ሐሳብ ሞጋች ሆኖ ሐሳቦች ሲነሱ የነበረው ምንድነው? በዚህ ሰዓት ደካማናት ብትኖረው ልጅሽ ሞተ የሚለውን ነገር በሬዲዮ ስትሰማ ባድናቆት በምን አይደለም አቅርበን ወደ ራሳችን እንየው። ቢያንስ ቤተሰብ ሰምቷል ወይ እንዲሆኗል ወይ የሚለውን ብለ በጣም ሚዲያው አሁን ሚዲያው ዘመናዊ ነው። ምን ተጠቀመው ነገር ሬዲዮም ስለሆነ ስሙም FM ስለሚባል ዘመናዊ ነው። ግን ኢትዮጵያ በጣም ዘመናዊ ሀገር ነች። በጣም ነች። አዎ ምክንያቱም ፋሲለደስ ሰርተናል፣ አክሱምን ሰርተናል። ቅርጽ እናቃለን፣ መግቢያ መውጫ እናቃለን። ፋሲለደስን ስታይ ፓርኪንግ አለው፣ የፈረስ ፓርኪንግ አለው።
ፓርኪንግ በቀረም ጊዜ ፓርኪንግ የሰሩት ሌሎች አገሮች እኛ በፊትም ፓርኪንግ ነበር በነጉሳዎች መቆባም ለነጉሳዎቹ ስም ለነጉሳዎቹ ፈረስ ስም አላቸው በጣም ዘመናዊ ስትሆኚ ምንድነው የምትባዩ ፋራ ነው የምትባዩ ኢትዮጵያ የሆነችው እንደዛ ነው በጣም ዘመናዊ ነገር ከዋታች የመጣው ነገር ሊገለብጣት ይሞክራል ልክ እንደ ጉንዳን ሰውን የሚነክሰው ተሸክሞት ሊሄድ ነው እንደሚባለው ማለት ነው አሁን ኢትዮጵያ የሚግደረደራት የዘመናዊነቱ ነው ሬዲዮዎቹ ኢትዮጵያ እድር እንዳላት ኢትዮጵያውያን እድር እንዳላቸው ማወቅ አለባቸው ባለ ሬዲዮ ባለ ሚዲያዎቹ ማህበር የሚባል ነገር እንዳላቸው ቢያሰዎች በትክክል ቤተሰብ እንኳን ባይሰማ አንደኛው ሰው ሊሰማ እንደሚችል በሰፈር ውስጥ ነው አሁን ከፍተኛ ጥንቃቄ የማድረገው ልጆኚ አንድ ሰው እንዳያይ ነው የማዘር ድርተኛ አለቀ የእናቴ ድርተኛ ካዩ በቃ እኔ 3 ቀን አራቀን ካስ ከንድች ከበር ላልወጣ ይችላል ማቀንጣለባ አዎ እሷ ማይታ ይተበቅባት እሷም የሌላ ሰው ልጅ ካየች እንደዛ አሁንም እድር አለ አሁንም ማህበር አለው አሁንም እድር አለ እድሮች አሉ ማህበሮች አሉ እነዛ ሰዎች ክብዋኔውን በትክክል ማካሄድ አለባቸው መዋከም መረበሽ የለባቸው የሰው ሞት ለመዘገብ ታዋቂ ስለሆነ ወይም ቅድሚያ የሆነ ነገር ለማግኘት ወይ ምናምን እንትን እየተባለ ሙዚቃ እየተከፈተ የሰው ሞት ለማንተ ለማለት ሙዚቃ ይከፈት ነበር አይደል ለክሶሽ ለንዶ አማማቴና ሳምረው ኮሚለው ሰው አቀባበሩን ብቻ አይደለም እኮ እንዴት ነው ሞተሱ እንዴ ደባሎን ይፈልገው እንዴ ነው ይፈልገው አ አይደለም ያው ብዙ ጊዜ እንዴ ጥላውን እንትን ተከፈታለች ምን አለ ደጋጉና ከዛ በኋላ የራሱ የሰውየው ጭፈራ ይከፈታ እንደዛ ሆነ ድባብ አለን የለክሶ ድባብ አለን በጣም ቆንጆ ለክሶ ስርዓት አለን እናልቅስ ከተባለ በጣም ባይለኛ 3 ቀን ኮሎሚ ለቀሰ ኢትዮጵያ የሰርግም ስርዓት አለ እንደዚህ ሳይበዛ ስርዓት ኖሮት ማለት ነው ተንደርድሮ ነው የሚጨፍረው አበሻ ዝም ብሎ አንዴ አይጨፍርም ጥሎሽ ምን አለው ይባላል ምን አለው ብሎ ነው አረ እስቲ አጣው እንደዚህ ነገሩ ነው ይላል ሳራ ነበር ተባሯል የሚባል ነገር ማለት መልሰው ከጥራውታል አሁንም እንዲና ጥሎሽ እስቲ የሚያመጡትን እንይ ይባላል ከዛ ጋቢው ያመጣው ነገር ታይቶ ከዛ ዩኒቨርሲቲ ተውሎ ከዛ ቀለበት እስቲ ትንሰርም ቀለበት አቤት ከዛ ነው ሰርግም ይሆን ከዛ ድምዳሜም አለው ደስተው ትውውቅ ይባላል እንደዛ ማለቅ አለበት ደስታ ስርዓት አለው በእኛ አካሄድ ሀዘንም ስርዓት አለው እንደዚህ መርዶ እንኳን በጣዋት ነው የሚረዳው እኮ አይደል ይሄን ዘመናዊ ሚዲያ በጣም መዘመን አለበት ወይ ደግሞ እንትን መሆን አለበት ባህላዊ መሆን አለበት ባህላዊ ስንል የባህላዊ ሙዚቃ መክፈት አይደለም ማሲንቆ መክፈት አይደለም የባህላዊነት የማሲንቆውን ሐሳብ የግድ ክራሩን ሐሳብ የባህላዊነትን ባህላዊ ስንልኛ እቺ ማሲንቆ ሁላችንንም ታዞራለሽ ማለት ነው ያ ክግራ ግርፍ የሁላችንም ልብ ነው የሚገርፈው ያ በገና የሁላችንም ምት ነው እናቀዋለን ማለት ነው የኛ ያለው ነገር የሚያስጠላን እኮ ስለማያረገን የሆነ የተወሰኑ ካሉን በስተቀር የፖፕ ምናምን ሙዚቃ ይፈልገ ሰዓት ቢሆንኛ ሮክ ምናምን የት እንወዳለ ነው ጆሮ ነው ይጥሰው ነው የሚለው ሙዚቃው ምናምን ሲል አረኑ ጣባካቹ ነው የሚባለው ግን ዲዱ ሲል ወጣል ነው ይባላል ትንሽ አይላላ ሰው የሆነ ነገር ይላል አንድ የሚያረጋን መጣለ እዚህ ውስጥ አንድ የሆነ ነገር አለ ያንን መጠበቅ ያስፈልጋል ልክ ቢኖረው ጥሩ ነው ልክ ቢኖር ጥሩ ነው መዘገብ ጥሩ ነው ግን እንዴ ለም ይዘገበው ዝም ማለት አለመዘገ እንትን ማስተር ማግደርደር አይቻል ዋናዎቹ ሰዎች እስኪ ሰሙ ድረስ ማግደርደር አይቻል ሰስፔንስ ማድረግ አይቻል ውሸት ነው ወይም ደሞ የሆነ ነገር እንትን በመስራት በቦታው ላይ የሆነ ሰው ምናም ብሎ ሰዎች እስኪ ሰሙ መታገስ አይቻል ለባለቤቴ ነግሬያታለሁ ቀጥታ አለ ገደውልኝ ምንም ነገር ብታይ ይያታል አኔ ተጋደው ይያታል አንድ ነገር አ በቀን ሁለት ጊዜ ልደውላለን ሲተኙ እና ሲነሱ ደውላቸዋለሁ በሚሆነው ሰዓት እንግዲህ ከኔ ጋር ከዛ ከናቷ ጋር ሲደውሉ አራት ጊዜ እንደውላለን ማለት ነው ቀጥታ ኔ ጋር ደው ይደገርኝ ላታለሁ እኔ ነኝ በቃ እኔ ነኝ እንሱን እንዳታምኝ ይውላታለሁ እኔ ምክንያቱም በኢትዮጵያ ሬዲዮ ሩድ ጉሌት ሞተ ተብሎ የአብሪል ዘፉድ ወሬ ተዘግቦ አይቻለሁ ተሰምቻለሁ በልጅነቴ
ነው ተብሎ ግን ማስተባበያም አልሰጡ አፍሩ አፍሮ አፍሮ ነው ደሞ ዜና አንዴ ነው የሚነበበው ከዛ ማታ ነው ከዛ ማታ ደሞ የናንተ አይሳ አንተ ላይንም እንዲህ አይነት አሁን ውሸት የሚመስሉ ነገሮች በብዛት አሉ። ግን ይሄን ማንን ይጎዳል? ሰውን ይጎዳል። በጣም ሰዎችን ይጎዳል። በጣም ብዙ ሰዎችን ይጎዳል። ብዙ ሰዎች ይቀያየማሉ። በጣም ብዙ ሰዎች ማለት ነው። ና ያ ነው ሌሎችም ሰዎች ከኔ ስም ሆኖ ማለት ያለባቸው አለው ነው በህይወት እኔ ጋር። አሁንም ሌሎች ሰዎች ብዙ ሰዎች እንትን ካሉ ስለኔ ቅድም እንደ ነፃነት ወርቅነህ እምሩ ሚል ኢንስታግራም አብትላለኝ እዛ ላይ ጠይቁኝ አለ ሆይ በሉኝ። አው እንደው ኢንስታግራም ላይ ካሉ ታዋቂ ከሚባሉ የወንድ አርቲስቶች እየመረህ ይመስለኛል በኢንስታግራም ታንጂ እንደዛ ነገር ተመለከትኩኝ። አው እንጃ አጭር ጊዜ ነው አመት ነው ምናምን አመት ያለው አመት ምናምን ይሆናል አመት እንግዲህ ካሉት መካከለ የተወሰኑትን ለማየት ሞክር ያለው እንግዲህ ያው ቴዲ አፍሮ 182000 ፎሎወርስ አሉት። የቴዲ አለ እንዲሁም ደግሞ ያሬድ ነጉ በጣም ከፍተኛውን ቁጥር ይዛል 249 ሺ ነው ያለው። ከዛ እንግዲህ ወደ አንተ ስመጣ ነፃነት ወርቅነህ ምሩ 199000 ፎሎወር አሉት። ደግሞ የምትለጥፋቸው ነገሮች በደንብ ጊዜ ወስደ ምናልባትም የራስህን አቋምህን አመለካከትህን የሚገልጽ ሊሆን ይችላል የምትሰነዝራቸው ሐሳቦች። ለምሳሌ አሁን እንደው አንድ ፍለፊት አሁን ያገኘሁትን ልበል። እግዚአብሔር ፈራጃችን ነው። እግዚአብሔር ሕግ ሰጫችን ነው። እግዚአብሔር ንጉሳችን ነው። እና ከመጽሐፍ ቅዱስ ጥቅስ ፍለፊት ያገኘሁትን ነው። ኢሳይያስ መጽሐፍ 33:22 ላይ ነው። የመጽሐፍ ቅዱስ ቃንተኑስ ቃሎች በጣም አመራማሪ ናቸው። በጣም ጋላጮች ናቸው። ዛሬን ይገልጻሉ ቆይቶ ከተጻፉ ማለት ነው። ቆይቷል ከተጻፉ ዛሬን ደግሞ በደንብ ይገልጹታል። ወደፊት ደግሞ ይበለጥ ይገልጹታል። ምክንያቱም ከማያልፈው አምላክ ጋር ስለሆነ ያደኩትም ኡራኤል ስለሆነ አንደኛ የመጨመር የምጨርሻ ወደ እንቅልፍ ከመሄድ በፊት መሰማውን ስብከቶች አሉ። ኡራኤል አግዳሚ ድርድሬ ናምን ነው ትምህርት ሰምቼ ነበር ወደ ቤት የሚሄደው። ጧት ደግሞ ጸበል መቅዳት አለ። ቅዳሜና እሁድ ትምህርት በሌለን ሰዓት ጸበል ደግሞ እንቀዳለን። ኡራኤል በጣም ገናና ታቦት ነው። በጣም ብዙ ፈውስ ፈውሷል። እና እኛ ለሌሎች አዎ አዎ እዛው ለሚመጡ አሉ ታ ታ ታ ታ ታ ታ ያለሽ እዛ እንደዚህ ልስ ሲበሰብሳል ወግ ነው ይሄ እንደ ደስ ይላል። ልጆች ቄሶችም ኮሽ ኮሽ እናንተ ያላችሁ ይባላል። ዛጣራ አርገን ምናምን ወጣል ደስ ይላል። እሱና ሽማግሌ ልጅሽ ነው ማለት ነው ሽማግሌ ታውት በጣም ደስ ይላል። እንግዲህ አንተን እንግዳ ለማድረግ ከተነጋገረን በኋላ እንደው ቢያገኙ ምን ሊጠይቁት ይችላሉ በሚል በተወሰነ ደረጃ ጥያቄ ለመሰብሰብ ሞከረንና እሺ አድናቆት እጅግ በጣም ብዙ ጎሽ ገንዘብ ብድር ይጠይቃ ይላል እስካሁን ጎሽ እኔ በጣም ነው መወዳጅ ብድር የጠየቀ የለም። ግን በተለይ በጣም የብዙ ሰዎች ጥያቄ ከዚህ ቀደም ተሰራበት ከነበረው ከቤተሰብ ጨዋታ ጋር የተያያዘ ነው አብዛኛው ጥያቄ። እሱን እንግዲህ ጠቅለን አድርገህ መልስ ትሰጥበታለህ። ሌላኛው አሁን እርሶ የሚሞክሩት የነፃነት ጨዋታ ላይ ያሉ አሉ። ለዚህ በጣም ያስቀኛል፣ ያዝናናኛል። ፊልም ላይ ጠፋህ፣ ለምን ጠፋህ? ችሎታ አለህ በተረፈ እወድሃለሁ በሉልኝ ውቢት ኢትዮጵያ የተባለ እንግዲህ እኔ በጣም ነው የማመሰግነው። ጥያቄም አለ። እሺ ፊልም ፊልም እሱ ነው ፊልም እየሰራው ነው። አሁን እየሰራ ነው? አዎ በቅርብ ጊዜ። መልካም። ሌላኛው ደግሞ ሸዋ የተባለ ሰው ደግሞ ነፃነት በኢትዮጵያዊነት ትቆራለህ የምትችለውንም እየሰራ ነው። ሆኖም በአንድ ቃለ መጠይቅ ላይ ልጆቼ ስለ ኢትዮጵያ ባህላቸው ስለ እምነታቸው ያው ተገቢው ነገር አላሳወቁም የሚል ነገር የሰማሁ ይመስለኛልና በዚህ ላይ ምን ያህል ለምን አታሳውቃቸው ነው? እንደውም በእንግሊዘኛ ነው የሚችሉት በይል አማርኛቸው ባላችሁ ስትሄዱ እንግሊዝ አይ ምን ላይ እንደሰሙት እኔ እንጃ። እንደዚህ እንኳን ሰውታል መልከስ ስላልፈለኩ እንጂ ሰማን ያሉበትን አረ ጠቅሰውታል። እንግዲህ
የኢትዮጵያን ቋንቋ የሚችሉ አይደሉም እንግሊዝ ብቻ እንደሆነ ነው አሉ። እንግዲህ አሁን እንዳልከው የማውት የሚያውቁት እንግሊዘኛ ነው ስላልክ ወደዛ ነው አገሩ ስለሆነ እዛ የሚማሩትም በዛ ነው። ግን ከኛ ጋር የሚያወሩትም በበጠኑ ምንግባባውም በአማርኛ ነው። ከፍ ያሉ ሲመጡ ደግሞ ፊደሎቹንና ድምጾቹን ያውቃሉ። ይሄንን ደግሞ እናደርጋለን። መኝታ ቤታቸውን ፊደል ለጥፈናል። የተረት መጻፍም አላቸው እና የኢትዮጵያ የሆኑ ነገሮችን እናሳያቸዋለን። ትንሽ በሴንሰር ስለማይደረጉ የኢትዮጵያ ድራማዎች እነሱን ሙሉ በሙሉ ማሳየት አስቸጋሪ ነው። አላፊነት ባለው መልኩ ቢሰሩ ኖሮ እነዛ ድራማዎች ወይም ደግሞ ሌሎች ነገሮች ለሌሎች ከፍቶ ይተው ነበር። ልክ የሆነ ድራማ ካዩ በኋላ ያንን መልሰው ይናገራሉ። በሆነ ተደጋግሞ የሚነገረው አይደለም ወይ ለማሳቅ ወይም ደግሞ ብልግና የሆኑ ነገሮች እንትን ነው እና በትንሽ አስቸጋሪ ነው የኛ ነገር እና ራሳችን ጥረት እያደረግን ነው እየመረጥን እናሳያቸዋለን። ስንተኛው ልጅ ስትወለድ ነው አንተ ቲያትር እየሰራህ የነበረው? ሶስተኛዋ ሁለተኛዋ እዛው መልክ ጀርባን ይሰማሃል? ሁለተኛዋ ልጅ አይ ሶስተኛዋ ልጅ የሁለተኛዋ ስትወለድ መንግንት ነበርኩኝ ፒያሳ ነበርኩኝና በጣም አስጨንቆኝ ነበር። ከመጡ ፈጣ እንደሰ በጣም እንትናል። አዎ ሶስተኛው ስትወለድ ባክስቴጅ ነበርኩኝ እና ደስ አለኝ። በጣም ደስ አለኝ። ቲያትሩን ጨረስኩ። ቢያንን ስለማስተዋወቅ ከዚህ ቀደም ነፂ እኔ እኮ ወንድሜ ያቆብ የሚለውን እቴሜቴ የሎሚ ሽታ የሚለውን ረስቶት እኮ ይሆናል ልጅነቱን ያደግንበትን እስቲ ይበልልኝ አለ። እቴሜቴ ሎሚ ሽታ ያሰብዬ ምናልሽ ማታ ምንም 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 አላለም ትዳሩን ፈቶ ልሰደሽ አይወስድሽም ትዳሩን ፈቶ ምሎልሽ አልጋሻ ጦፍ ማላ ማላ የኮቤዝ ማላ ፉት ይላታል እንደ ጉሽ ተላ ከቤቴ ብለቆ ያዝኮሎ ምረሳው ወንድሜ ያቆብ ተኛ ሆይ ደውል ተደወለ አረ ደውል ተነሳ ሲነሳለው። በጣም ብዙ ናቸው ጥያቄዎች። እንደው በተወሰነ በደረስኩበት ነው። ነፂ እንዴት ነው በምታቀርበው ፕሮግራም? በጣም ደስተኛ ነኝ። ትንሽ ስትናገር በተለይ ስለ ፕሮግራሙ ስታስተዋውቅ በጣም ትፈጥናለህ እሚል እንዳስተያየት ነው። በእግረ መንገድ ግን የራስህን ቀለም የራስህን መልክ ይዘህ ነው የመጣኸው። ከሱ ጋር የምትለው ነገር ካለ ጥሩ ነው። እንግዲህ ትፈጥናለህ ተደጋግሞ ስለሚባል መሰማቱ አይቀርም። እንዲፈጠን መልእክቱ እንዲተላለፍ ነው ዋናው ነገር። የሚዋጥ ቃል የለም። አዎ እንግዲህ ቲያትር ጥቅሙ እሱ ነው። ቲያትረኛ መሆን ፊደል እንዲሰማ ያደርጋል። የፈለገ ቢፈጠን ትንሽ እንዲሰማ ይሆናል። በመፍጠንና እንትን በማለቱ እንግዲህ ሰው የራሱ እንትን ይኖረዋል፣ ዘዬ ይኖረዋል። እኔ ያችን ዘዬ እጠቀማታለሁ፣ እወዳታለሁ። አዎ እንጂ ለእርጋታውማ የት ይኬዳል? ይንጻል ጭዋ እስከ ማለቱ ሊቻላል። ጭዋ ሳለ እና ብዙ ምስል ሲሰራበት የነበረው ነው ይሄኛው። መልካም። ሌላኛው በተለይ ደግሞ አረብ ሀገር በስደት ኑሮ ነው ያለሁት፣ በጣም መስናን ነው የነፂን ፕሮግራም በመከታተል ነው እምረሳው ካለው ከማዳሞችን ጋር ከምንም ጋር ያለውን ነገር እምረሳው እና በጣም አመስግኑልኝ ነፂን ያለች አለች። በጣም የሚገርመው አንዳንዴ ሳይ ስሜታችንን በዚህ ነው የምንገልጸው ያስረሳናል ይላሉ። እና ፕሮግራም ሲደገም እና ሲያጡት ዩቲዩብ ላይ የሆነ ነገር ሲያጡ ኩም ወይም ደግሞ የሆነ የሚወሉት ነገር ሁሉ ይታየኛል። ምክንያቱም የሄዱት ሊሰሩ ነው። ከዛ ከነጋ በኋላ ደግሞ እንደገና ይሰራሉ። የሚያስቡት ነገር ስራ ብቻ ነው።
በጣም እንትን ውስጥ እንዳሉ ይስማኛል። በጣም አስከፊ አስቀያሚ ነው። ስራ ብቻ ነው የሚሆነው። ካልፈልጉ በስተቀር ጥረታ አይወጡ ወይ ማይተው ካልመጡ በስተቀር ማለት ነው። ቢወጡም ሌላ ነው ያ ብዙ ፕሮሰስ አለው። በሆነሽ ስልክ በሆነሽ ነገር በሆነሽ ፕሮግራም መዝናናት ማስቻል በጣም ደስ ይላል። እና የምሬ ነው ነው የምስቀው ደስ የሚለኝ ሰዎች ሲስቁ ደስ የሚለኝ ብዙ ሰዎች ሲስቁ ስለሚችሉ ነው እኮ እኔ ወሬጋ መተው እኔ ጋር መተው በኔ ሲስቁ ወይ ከኔ በነሱ ይወቃል በነሱ ንግግር ሲስቅ ብዙ ሰዎች ይስቃሉ። ሳቃለች እኮ ሳቱ ራሱ ተስቅ አንተ ነው ግብት ይልልኝና በቃ ለሰዎች አከፋፈላለሁ ማለት ነው። እኔ ከሰዎች ሰምቼ ወደዛ ነው። ብዙ ቦታ ያሉ ሰዎች አሉ። አሁን ይሄን ለዚህ ሊጽፉልን የማይችሉ ግን የማያዩና የሚደሰቱ ሰዎች ይኖራሉ። በመከራ ውስጥ ያሉ ሰዎች ይኖራሉ። ብቻኛ የሆኑ ሰዎች አሉ። አሁን እንደውም አሁን አራባ ጋር ያሉ ሰዎች መደዋወልም ይችላሉ። ሰው ወጣ ቢሉ ሬስቶራንቶች ሰው ሊያገኝ ይችላሉ ምናምን። ግን የሰዎቹ ያስተዳደሩቹ ነገር ትንሽ ያው ስራትም ያው ሰራተኛ በሚል ወይም ደግሞ ሌላ ቀጥረዋለሁ በሚል ስለሚታሰብ ከሀገሩ ይወጣ እንደሚባለው ይሆናል። ግን ሌሎችም ቦታዎች አስከፊ ቦታ ውስጥ ያሉ ሰዎች አሉ። ግን አሁን አራባ ጋር ያሉትን ወይም ሌሎች ቦታ ያሉትን ሰዎች ለማስደሰት እማላደርገው ጥረት የለም። በእውነት ለመናገር ማለት ነው በጣም ነው ደስ የሚለኝ። ሰዎችን አውቀዋለሁ። እኔ ረጅም መንገድ ተጉዤ ነው የምሄደውና እዛ እንኳን ሆነን ጥረት አለ። የሰው ጥረት አለ። ልጆችሽ፣ ሚስትሽ፣ ከዛ በኋላ ቤተሰብ ጋር ካልሄድሽ በስተቀር እኔ አሁን ውጭ አሜሪካ ሲሄድ ማንም ዞር ብሎ አያየኝም፣ ማንም አያቀኝም። እንደውም ይፈሩኛል ጥቁር ስለሆንኩ ነጮቹ ይዱኛል እንኳን እና በአገርሽ ነው ሁሉ ነገር የሚሆነው። ስለዚህ ሌላ ቦታ ያሉትን ሰዎች ማስደሰትና ማዝናናት ከቻልኩ በጣም ደስ ይለኛል። እና አስባቸዋለሁ በነገራችን ላይ እና በደንብ እንትን ይበሉ እና ይጠንቀቁ፣ በጣም ይጠንቀቁ። ገንዘባቸውን እንዳያባክኑ፣ ገንዘባቸውን አታባክኑ። ግን ከፍቷቸዋል። ለምሳሌ የቤተሰብ ጨዋታ ላይ ሲያጡ ልክ ቅድም ኩም እንዳልከው የጠበቁትን ሲያጡ ከፍቷቸዋል። ለምን ሲሉ ጠይቀዋል። እንግዲህ በርከት ብሎ ለመምጣት ነው በናሁ ቴሌቪዥን በናሁ ቴሌቪዥን ያገኙኛል። እኔን አያጡኝም። አዎ ብዙ ሆነው በታዳጊዎችም ላይ ሰራለሁ፣ በሴሌብሪቲዎችም ላይ ሰራለሁ እና ታዩኛላችሁ፣ አልጠፋም። ፊልም አለ፣ ቲያትር ፍሬሽማን ይመለሳል። ቲያትር ይመለሳል፣ ፍሬሽማን ይመለሳል። ትንሽ ጊዜ ጠብቁ። ትንሽ ጊዜ ስንት ምን ያህል ሲጀምር ነው የሚታወቀው? ግን ትንሽ ጊዜ ነው። ያጭር ጊዜ ግን የመንግስት እኮ 25 ዓመት ነው። አጣቂ መንግስት አጭር ጊዜ ቅዳችን 25 ዓመት። ስለዚህ እኛ ትንሽ ጊዜ አንድ ወር ብጠብቁ ምን ችግር አለ? ሰው ለማስጠናት እኮ ነው አስቸጋሪ የሆነው። ቲያትር መስራት በጣም አስቸጋሪ ነው። እኔ ፍሬሽማን የሚባለውን ቲያትር ከ39 ሰው ጋር ሰርቻለሁ። ሲቀየር ሳስጠና አሁን እኔ የቴሌቪዥን ፕሮግራም ሰራለሁ ምናምን። የቴሌቪዥን ፕሮግራም አሁን በፊት በሳምንት ሁለቴ ነበር፣ አሁን ሶስት ጊዜ ነው የሚተላለፈው። በሳምንት ሶስት ጊዜ የሚተላለፍ ድራማ ለመቅረጽ በጣም ያስፈልጋል። አዎ የቴሌቪዥን ፕሮግራም በሳምንቱ ሶስት የሚሄድ ከሆነ ማለት ነው። በሳምንት ሶስት ለመሄድ ብዙ ቀን ያስፈልጋል ያንን ለመቅረጽ። ከዛ ደግሞ እኔ ወደ አሜሪካ በሚሄድበት ጊዜ ደግሞ ማስቀመጥ አለብኝ ቀርጬ እሱንም ነው መቀርጸው። መሄድ ያለውበት ምኖርበትን ሲሄድ ደግሞ ብዬ ነው መቀርጸው። ከዛ ሆኖ ቲያትር አስጠንቼ ከዛ ደግሞ ያ ሰው በሚቀጥለው ደግሞ አይመቸኝም ሌላ ሰው አስጠንቼ እንዴት ይሆናል? ብቻዬን እስከሰራው ድረስ እሱ እስኪጀምር ድረስ እሱንም በጉጉት እንጠብቃለን። የመጨረሻ ጥያቄ የኔ ጥያቄ አይደለም፣ የጥላሁን ገሰሰ የህይወቴ ህይወትን ነጽ ይስፈንልኝ አለች። የህይወቴ ህይወት እንዴት ነበር? በመሆንሽ አንቺ የህይወቴ ህይወት አንቺ በመሆንሽ አንቺ በመሆንሽ እባክሽ ፍቅሬ ሆይ
አልጥፋ ከፊትሽ ቀንም ሆነ ለሊት በተቻለኛክም ስንሽን ካልጠራው ደስ ብሎኛ ያውቅም እኔ እስክሞድረስ ከቶ እንዳንለያይ የህይወቴ ህይወት ውዴ ፍቅሬ ሆይ ኢትዮኢንፎ ሚዲያ የተለያዩ ማህበራዊ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። ሰብስክራይብ፣ ኮሜንት፣ ሼር በማድረግ ቤተሰቡን እናመሰግናለን።